ከፊል ለፊቴ የተቀመጡትን ሁለት ተማሪዎችን ነው ገጣሚ ደራሲና ዳይሬክተር ናት አስቴር በዳኔ ከህቷ ከኢየሩሳሌም በዳኔ ጋር ነው ወደ መድረክ የሚወጡት እሷ የምታቀርበውን ስራ ታጅባታለች ጥሩ ጊዜ እንዲኖረን ያደርጋሉ ብያምናለሁ ወደ መድረክ ባክ አንተ በጣም የተከበራችሁ ሰዎች ናችሁ አንዴ ለራሳችሁ አጨብጭቡ እህቴ የሙዚቃ ምሩቅ ናት አሁን በትምህርት ቢሮ የሙዚቃ ኤክስፐርት ነች የአንደኛ ደረጃ ትምህርት የሙዚቃ መጽሐፍ ምናምን ማለት ነው ዋና የተመረቀችው በፍሉት ፍሉቷን ይዛ መድረክ ላይ ቀርባ ታቀርብ እኔ ደግሞ ግጥም ሳነብ እሷ እንድታጅብ ይፈልጋል አሁን እዚህ ከመጣን በኋላ ራሱ ሶስቴ ነው አልወጣም ያለች እና ብዙ ጊዜ አባውም ደግሞ በጣም እጅግ በጣም ማከብረው ሰው ነው ባህል ማከል እና በጣም ዛሬ ለኔና ለኢየሩሴ መድረክ ላይ መቅረብ አንድ ነገር ነው እዚህ መጽሐፍ ለመመረቅ የመጣችሁትን በጣም አመሰግናለሁ ሁልጊዜ ሰው የሆነ ደረጃ ከደረሰ በኋላ እናደንቃለን አይደል ለትደርስ ትችላለህ ብሎ ወቅና መስጠትና በሩን መክፈት ግን ትልቅነት ስለሆነ እጅግ በጣም አከብራችኋለሁ ዮርዳኖስን ጥሩ ስራ እንደሚሆን የምትሰራው ገምታለሁ ፒኤስአር ላይ ተመረቀችው ፖለቲካል ሳይንስ ማለት ነው ወደፊት ብዙ ፖለቲከኛ ሴቶች ያስፈልጉናል ከመጻፍ ቀጥሎ ደግሞ ወደታች መጣ ይነው እሺ ኢየሩሳሌም በዳኔ ተሰማትና ከዛ ከኔ ጋር በግጥ ከቻልኩ ፈትኑኝ ካልቻልኩ ኤክስ ስጡኝ ለዚህ ቆንጆ ዜማ አዲስ ለሚዜመው ከመድረክ ላይ ቆሜ ብሬን ሳልጨብጥ ወረቀቴን ሳልይዝ አዲስ እንደመጣ ከላይ እንደወረደ ግጥም የሚመስል ነገር ባቆረቆር ምን ትመክራላችሁ አያዋጣም ማለት ነው እሺ ከዚህ ቀጥሎ ደግሞ ለኔ ግጥም ማጀቢያ የሚሆን ታቀርብልናለች የሰው የለው ሞኝ የሰው የለው ሞኝ ካገሩ ከስፍራው ከቦታው ሲገኝ አሉ ስደተኞች ሀገር ተቀምተው በባዕድ መሬት ላይ በናፍቆት ተጎርተው እኛስ ምን እንበል በሀገራችን ያለን በውስጧ የኖርን ሀገር ስትናፍቀን ጠረኗ ሲጠፋን አልያስ ስትለን
ቋንቋ ሲጠፋ ከመኖሪያ ይልቅ ድብልቅልቅ ስትሆን ከመኖሪያ ይልቅ መቃብር ስትሆን እኛስ ምን እንበል በሀገራችን ያለን በውስጧ የኖርን ሀገር ስትናፍቀን የሰው የለውኝ የሰው የለውኝ ከሀገሩ ከስፍራ ከቦታው ስገኝ ማን ይሆናል ሞኝ አሉ ስደተኞች ሀገር ተቀምጠው በባዕድ መሬት ላይ በናፍቆት ተጎድተው እኛስ ምን እንበል በኢትዮጵያ ያለን በውስጧ የኖርን ሀገር ስትናፍቀን ከመኖሪያ ይልቅ መቃብር ስትቶ እኛስ ምን እንበል በኢትዮጵያ ያለን በውስጧ የኖርን ቋንቋ ሲጠፋን አልያስ ስትለን የእናትነት ፍቅሯ ሩቅ ሲሆንብን ተስፋዋን ስንሻ ተስፋዋን ስንመኝ ብርሃኗን ሳናይ ጨለማን ደዋጠን እኛስ ምን እንበል የደም ካባ ለብሳ ለልጆቿ መሆን ሲያቅታት ኢትዮጵያን እኛስ ምን እንበል በሀገራችን ያለን በውስጧ እየኖርን ሀገር ስትናፍቀን ዜማ ተነጠቀን ዘፈን ተነጠቀን በውስጧ እየኖርን ኢትዮጵያ ስትርበን ቋንቋ ሲጠፋ አልያስ ስትለን እኛስ ምን እንበል በሀገራችን ያለን ዜማ ተነጠቀን ዘፈን ተነጠቀን ነበረ ዜማችን እስከ ዛሬ ያለው ከደቡብ ከምስራቅ ከምዕራብ ከሰሜን ዙሪያዋን ተጨንቃ በደም ስትታጠብ መፍትሄ ማዋጣት ሐሳብን ማዋጣት እንዲያስቸግረን ዜማችን ያነበር እንጉርጉሯችንም የዘወትር ለቅሶ ሰቀቀናችንም ዛሬ ግን ተስፋችን በትንሽ ፈንጥቋል የኢትዮጵያ ተስፋ የኢትዮጵያ ብርሃን መታየት ጀምሯል በቃ እንላለን ከእንግዲህ ይበቃል የኢትዮጵያ ምድር በደም መጨቀየቱ ህዝቦች እርስ በርስ መተናነቃቸው በቃ እንላለን ከእንግዲህ ይበቃል ሀገር ላትናፍቀን በውስጧ የኖርን በውስጧ የኖርን ኢትዮጵያ ላትርበን ከእንግዲህ በኋላ አንድ ላይ ተሳስረን የፈራረሰውን ሁሉንም ገንብተን ለዓለም ምሳሌ መታያ እንሆናለን ይሄ ነው ተስፋችን የሰው የለው ሞኝ የሰው የለው ሞኝ ከሀገሩ ከስፍራው ከቦታው ሲገኝ አሉ ስደተኞች ሀገር ተቀምጠው በባዕድ መሬት ላይ በናፍቆት ተጎድተው እኛስ ምን እንበል በሀገራችን ያለን በውስጧ የኖርን ሀገር ስትናፍቀን ጠረኗ ሲጠፋን አልያስ ስትለን ቋንቋዋ ሲጠፋ ከመኖሪያ ይልቅ ድብልቅልቅ ስትሆን ከመኖሪያ ይልቅ መቃብር ስትሆን እኛስ ምን እንበል በሀገራችን ያለን በውስጧ የኖርን ሀገር ስትናፍቀን የሰው የለውኝ የሰው የለውኝ ከሀገሩ ከስፍራ ከቦታው ስገኝ ማን ይሆናል ሞኝ አሉ ስደተኞች ሀገር ተቀምጠው በባዕድ መሬት ላይ በናፍቆት ተጎድተው እኛስ ምን እንበል በኢትዮጵያ ያለን በውስጧ የኖርን ሀገር ስትናፍቀን ከመኖሪያ ይልቅ መቃብር ስትቶ እኛስ ምን እንበል በኢትዮጵያ ያለን በውስጧ የኖርን ቋንቋዋ ሲጠፋን አልያስ ስትለን የእናትነት ፍቅሯ ሩቅ ሲሆንብን ተስፋዋን ስንሻ ተስፋዋን ስንመኝ ብርሃኗን ሳናይ ጨለማን ደዋጠን እኛስ ምን እንበል የደም ካባ ለብሳ ለልጆቿ መሆን ሲያቅታት ኢትዮጵያ እኛስ ምን እንበል በሀገራችን ያለን በውስጧ እየኖርን ሀገር ስትናፍቀን
ዜማ ተነጠቅን ዘፈን ተነጠቅን በውስጧ እየኖርን ኢትዮጵያ ስትርበን ቋንቋ ሲጠፋ አልያ ስትለን እኛስ ምን እንበል በሀገራችን ያለን ዜማ ተነጠቅን ዘፈን ተነጠቅን ነበረ ዜማችን እስከ ዛሬ ያለው ከደቡብ ከምስራቅ ከምዕራብ ከሰሜን ዙሪያዋን ተጨንቃ በደም ስትታጠብ መፍትሄ ማዋጣት ሐሳብን ማዋጣት እንዲያስቸግረን ዜማችን ያነበር እንጉርጉሯችንም የዘወትር ለቅሶ ሰገቀናችንም ዛሬ ግን ተስፋችን በትንሽ ፈንጥቋል የኢትዮጵያ ተስፋ የኢትዮጵያ ብርሃን መታየት ጀምሯል በቃ እንላለን ከእንግዲህ ይበቃል የኢትዮጵያ ምድር በደም መጨቀየቱ ህዝቦች እርስ በርስ መተናነቃቸው በቃ እንላለን ከእንግዲህ ይበቃል ሀገር ላትናፍቀን በውስጧ የኖርን በውስጧ የኖርን ኢትዮጵያ ላትርበን ከእንግዲህ በኋላ አንድ ላይ ተሳስረን የፈራረሰውን ሁሉንም ገንብተን ለዓለም ምሳሌ መታያ እንሆናለን ይሄ ነው ተስፋችን